የሚገኝ ካርሎ አንቼሎቲ ወደ ኤቨርተን ከመጡ በኋላ ከሙሐመድ ሳላህ ብቻ ነው የሚያንሰው ባስቆጠራቸው የግቦች መጠን እና እንደ ሪቻርልሰን አይነት ተጫዋቾችም ጥሩ ፎርም ላይ ያሉ ምናልባት ግብ ጠባቂያቸው ጆርደን ፒክፎርድ ብቻ ነው የሚያጠራጥረው እንጂ በጣም ጥሩ ሁኔታ ላይ ነው ያሉት። ነገ ከሊቨርፑል ጋር ይጫወታሉ። ሊቨርፑል ደግሞ በቀደም ከኢንተርናሽናል ጨዋታዎች አስቀድሞ በአስቶን ቪላ 7-2 ከተሸነፈ በኋላ የሚያደርገው ጨዋታ ነው እና የሜርሲሳይድ ደርቢ ሁለቱ ክለቦች በምንም ሁኔታ ውስጥ ቢሆኑ ሁልጊዜ ከፍ ያለ ግምት የሚሰጠው ጨዋታ ነው። ቼልሲ ከሳውዝሃምፕተን እንዲሁ ይጫወታሉ። ማንቸስተር ሲቲ ከአርሰናልም ሌላኛው ምሽት 1:30 የሚደረግ ጠንካራ ጨዋታ ነው። የቼልሲና የሳውዝሃምፕተን ጨዋታ 11:00 ላይ ይከናወናል። ምሽት 4:00 ላይ ኒውካስል ዩናይትድ ከማንቸስተር ዩናይትድ ይጫወታሉ። እሁድ ሼፊልድ ዩናይትድ ከፉልሃም፣ ክሪስታል ፓላስ ከብራይተን፣ ቶተንሃም ከዌስትሃም፣ ሌስተር ሲቲ ከአስቶን ቪላ ይገናኛሉ። በጣሊያን ሴሪያም ነገ 4 ጨዋታዎች ይደረጋሉ። ነገ 9:00 ላይ የናፖሊና የአታላንታ ጨዋታ ይከናወናል። አታላንታ ልክ እንደ ባለፉት ጥቂት ዓመታት ሁሉ ዘንድሮም ብዙ ግቦችን የሚያስቆጠር ለአይን በጣም የሚማርክ አዝናኝ ቡድን እንደሆነ በድጋሚ እያሳየ ነው። ከናፖሊ ጋር ነው ጨዋታው የሚደረገው። ናፖሊም የጄነሮ ጋቱሶ ቡድን አጀማመሩ ጥሩ ነው፣ ግን በቀደም ከዩቬንቱስ ጋር ማድረግ የነበረባቸውን ጨዋታ ወደ ስቴዲየም አልመጡም በሚል ቅጣት ተጥሎባቸዋል። 3-0 ፎርፌ ተሰጥቷል ዩቬ። ከዛ ባሻገር 1 ነጥብ ከናፖሊ ላይ እንዲቀነስ ተወስኗል። ይሄ በጣም አነጋጋሪ ጉዳይ ነው። የዛው የኔፕልስ አካባቢ የጤና አስተዳደር ነው ወደ ቱሪን እንዳንጓዝ የከለከለን ይላሉ። ግን ደግሞ ብዙ ጥናት ሲደረግ ቆይቶ መጨረሻ ላይ እንዲህ አይነት ውሳኔ ተወስኗል። ምን እንደሚሉ እስካሁን ድረስ አልታወቀም። ግን ከአታላንታ ጋር በጣም በጣም ጠንካራ ጨዋታ ያደርጋሉ። የሚላን ደርቢም ነገ ይከናወናል በኢንተር ሚላን እና በኤሲ ሚላን መካከል። ሳምፕዶሪያ ከላዚዮ ይገናኛሉ። ክሮቶኔ ከዩቬንቱስ ይጫወታሉ። ያው ክርስቲያኖ ሮናልዶ እና ማኬኒን አይነት ተጫዋቾች በኮሮና ቫይረስ ምክንያት ስለተያዙ ከዚህ ጨዋታ ውጭ ናቸው። እሁድ ቦሎኛ ከሳሶሎ፣ ስፔዚያ ከፊዮረንቲና፣ ቶሪኖ ከካሊያሪ፣ ኡዲኔዜ ከፓርማ እና ሮማ ከቤኔቬንቶ ይገናኛሉ። በስፓኒሽ ላሊጋ ነገ 4 ጨዋታዎች ይደረጋሉ። ግራናዳ ከሴቪያ፣ ሴልታ ቪጎ ከአትሌቲኮ ማድሪድ፣ ሪያል ማድሪድ ከካዲዝ እና ሄታፌ ከባርሰሎና ይጫወታሉ። እሁድ አይባር ከኦሳሱና፣ አትሌቲክ ቢልባኦ ከሌቫንቴ፣ ቪያሪያል ከቫሌንሲያ፣ አላቬዝ ከኤልቼ፣ ሁዌስካ ከሪያል ቫያዶሊድ፣ ሪያል ቤቲስ ከሪያል ሶሴዳድ እሁድ ዕለት የሚደረጉ ጨዋታዎች ናቸው። በቡንደስሊጋ የሚከናወኑ ጨዋታዎች አሉ። ቅዳሜ ነው በርካቶቹ ጨዋታዎች የሚደረጉት። ኦክስቡርግ ከአርቢ ላይፕዚግ፣ ሸርተ በርሊን ከሽቱትጋርት፣ ሆፈንሃይም ከቦሩሲያ ዶርትሙንድ፣ ማይንስ ከባየር ሌቨርኩሰን፣ ፍራይቡርግ ከቨርደር ብሬመን፣ አርሚኒያ ቤልፊልድ ከባየር ሚኒክ እና ቦሩሲያ ሞንችግላድባ ከቮልፍስቡርግ የሚጫወቱት ቅዳሜ ነው። እሁድ ደግሞ ኮሌን ከአንድራንክ ፍራንክፈርት እና ሼልካ ከኡኒዮን በርሊን ይጫወታሉ። በሊግ በፈረንሳይ ዛሬ 2 ጨዋታዎች ይደረጋሉ። ዲዦን ከሬን፣ ኒም ኦሊምፒክ ከፓሪስ ሰን ዠርማ ይጫወታሉ። ነገ ዋና ዋናዎቹን ጨዋታዎች ብቻ ለማንሳት ማርሴይ ከቦርዶ ይጫወታሉ። በስታድ ደ ቬሎድሮም የሚደረግ ጨዋታ ነው፣ ጠንካራ ጨዋታ ነው። እሁድ ደግሞ ስትራስቡርግ ከሊዮን፣ ሞናኮ ከሞንፔሊየ፣ ኖንት ከብሬስት፣ ሴንት ኤቲየን ከኒስ እና ሊል ከሎንስ ይጫወታሉ። አንዳንዶቹ ጨዋታዎች ላይ የተወሰኑ ነጥቦችን ለማንሳት ለምሳሌ ዛሬ ምሽት ፓሪስ ሰን ዠርማ የሊግ ጨዋታውን ያደርጋል። ዲዦን ከሬን ይጫወታሉ። በእርግጥ ኒም ከፓሪስ ሰን ዠርማ ሌላኛው ጨዋታ ነው። የፓሪስ ሰን ዠርማ አሰልጣኝ ቶማስ ቱኸል 11 ተጫዋቾች ብቻ ሊሆኑ ይችላሉ ዛሬ የሚኖሩኝ ብለዋል። በጉዳት ተመቷል ቡድኑ። በርካታ ተጫዋቾቻቸው በጉዳት እና አንዳንዶቹ በኮሮና ቫይረስ ምክንያት ከዛሬው ጨዋታ ብቻ ሳይሆን ከማክስ ከቻምፒየንስ ሊግ የማንቸስተር ዩናይትድ ጨዋታ ውጪ ሊሆኑ የሚችሉ በርካታ ተጫዋቾች አሉ። አንዳንዶቹ ተጫዋቾች ከከባድ ድካም ጋር ሊመለሱ ይችላሉ። ለምሳሌ እንደ ኪሊያን ኤምባፔ አይነት ተጫዋቾች 3 ጨዋታዎችን ለፈረንሳይ ብሔራዊ ቡድን በአንድ ሳምንት ውስጥ አድርጎ ነው ወደዚህ ጨዋታ የሚመጣው። ኔይማር ወደ ደቡብ አሜሪካ ረጅም በረራ ካደረገ በኋላ ነው የሚመለሰው። ስለዚህ አርብ የሚደረግ ጨዋታ ላይ በቂ ልምምድ ሳይሰሩ አንዳንዶቹ አንድም ልምምድ ሳይሰሩ ወደዚህ ጨዋታ ሊመጡ የሚችሉ ተጫዋቾች አሉ። ከዛ ውጪ ደግሞ በቅጣት ምክንያት የማይሰለፉ በርካታ ተጫዋቾች አሉ። ማርኪኞስ፣ ሊቪን ኩርዛዋ፣ ኔል ዲማሪያ እነዚህ ሁሉ በቅጣት አይሰለፉም። ቲሎ ኬረር፣ ዩሊያን ድራክስለር፣ ማርኮ ቬራቲ፣ ማውሮ ኢካርዲ እና ዋን ቤርናት ደግሞ በጉዳት ምክንያት ከዛሬ ጨዋታ ውጭ የሆኑ ናቸው። ሄሬራ ግን አገግሞላቸዋል። ኮቪድ ይዞት ነበር፣ እሱም አሁንም አገገሙን ተናግሯል። ስለዚህ እዚህ ጨዋታ ላይ ሊሰለፍ ይችላል። ዳኒሎ ፔሬራ የሚባለው በዚሁ የዝውውር መስኮት ከፖርቶ ያስፈረሙት ተጫዋች ደግሞ ከሮናልዶ ጋር ነበር የፖርቱጋል ብሔራዊ ቡድን። ስለዚህ ትንሽ ራሱን አይሶሌት አድርጎ መቆየት አለበት። የዛሬው ጨዋታ ላይ ላይሰለፍ ይችላል። አዲስ ከባርሰሎና የመጡት ተጫዋች ራፊኛ እዚህ
ጨዋታ ላይ ሊጫወት የሚችለው በዚህ ምክንያት ነው። ፓሪስ ያው ችግር ያለ ይመስላል በአሰልጣኙና በስፖርት ዳይሬክተሩ መካከል፣ በሊዮናርዶ እና በቶማስ ቱኸል መካከል። ባለፈው ጨዋታቸውን ከማሸነፋቸው አስቀድሞ ቶማስ ቱኸል በጣም በመከፋት አስተያየት ሰጥቶ ነበር። ለምንድን ነው ተጫዋች ያላስፈረም ነው? እንደ አምነው አይነት እስከ ቻምፒየንስ ሊግ ፍጻሜ ድረስ እንድንጓዝ ሊጠበቅብን አይችልም። ቡድናችን ጠንካራ አይደለም፣ በርካታ ተጫዋቾች ከክለቡ ለቀዋል፣ በእነሱ ምትክ ተጫዋቾችን አላስፈረምንም የሚል ቅሬታውን ሲያሰማ ነበር። በቀደም ኦንዤን ካሸነፉ በኋላ ግን ሊዮናርዶ አሰልጣኙ በሰጠው አስተያየት ፍጹም እኔ ደስተኛ አይደለሁም፣ ክለቡም ደስተኛ አይደለም፣ ደስተኛ ካልሆነ መነጋገር እንችላለን፣ መልቀቅ ይችላል የሚል ምልክት ሰጥቶ ነበር። ያው በሁለቱ ሰዎች መካከል ብዙ ጥሩ ግንኙነት የለም እየተባለ ነው። ፓሪሰን ጀርማ በኋላ የዝውውር መስኮቱ የመጨረሻ ቀን ላይ እንደ ራፊኛ እንደ ዳኒሎ አይነት ተጫዋቾችን አምጥቷል። በእርግጥ ሞይስ ኪንም ከዛ በኋላ ወደ ክለቡ ተቀላቅሏል። ስለዚህ በተወሰነ መጠን የስኳዱን ጥራት ያሳደገ ይመስላል። ግን በአውሮፓ በጣም ቀዝቃዛ ክረምት ካሳለፉ ክለቦች መካከል አንደኛው ለወትሮ ትልልቅ ዝውውሮችን የሚፈጽመው ፓሪሰን ጀርማ ነው። ያው ሁለት ክለቦች ናቸው ምንም ተጫዋች ሳያስፈርመው የዝውውር መስኮቱ ተዘግቷል ሊባል የሚችለው የዚነዲን ዚዳኑ ሪያል ማድሪድ እና የዦን ሉዊ ጋሴ ቦርዶ። ግን ጋሴ ደግሞ አንድ ተጫዋች አስፈርመዋል። አሁን ሀተም ቤን አርፋ ወደ ቦርዶ ተዘዋውሯል። ስለዚህ ብቸኛው ክለብ በአውሮፓ አንድም ተጫዋች አያስፈርም የዝውውር መስኮት የተዘጋው ሪያል ማድሪድ ነው። ግን ፓሪስ ሳን ዠርማም እንደ ቶማ ሙኘ፣ ኤዲንሰን ካቫኒ፣ ታንጓይ ኳሲ፣ አዲሎ ሺሽን የመሳሰሉ ተጫዋቾች ከለቀቁ በኋላ በቂ ዝውውር አልፈጸመም እና በዚህ ምክንያት በሁለቱ ሰዎች መካከል ቅሬታ ያለ ይመስላል። ሊዮናርዶ የበለጠ ማሲሚላኖ አሌግሪን የማምጣት ፍላጎት አለው ነው የሚባለው። አንቴሮ ኤንሪኬ ነው ቶማስ ቱኸልን ወደ ፓሪስ ሰን ዠርማ ያመጣው የቀድሞ የክለቡ የስፖርት ዳይሬክተር። ለማንኛውም ዛሬ በጣም ብዙ ተጫዋቾቹን ሳይዝ ከኒም ኦሊምፒክ ጋር ጨዋታውን ያደርጋል። በሚቀጥለው ሳምንት ደግሞ ከማንቸስተር ዩናይትድ ጋር በቻምፒየንስ ሊግ ይገናኛል። ኮሊን ዳግባ ሳይቀር እሱም በኮቪድ ስለተያዘ ከዚህ ጨዋታ ውጭ ሆኗል። በሚላን ደርቢ ደግሞ ኢንተርም ተመሳሳይ ችግር ውስጥ ያለ ቡድን ይመስላል። ቢያንስ ስድስት ተጫዋቾች በኮሮና ቫይረስ ምክንያት ለኢንተር ሚላን የነገው ጨዋታ ላይ አይሰለፉም። የሁለቱም የሚላን ከተማ ክለቦች አንድም ጨዋታ ሲያሸንፉ ነው ወደ ነገው ጨዋታ የመጡት። በተለይ ኤሲ ሚላን ሶስቱንም የሴሪያ ጨዋታዎቹን አሸንፏል። አሁን ነገ ደግሞ በኢንተር ሚላን የማይሸነፍ ከሆነ ሳይሸነፍ የተጓዘባቸውን የጨዋታዎች ቁጥር ወደ 19 ማሳደግ ይችላል። ግን ደግሞ በኢንተር ሚላን በኩል እንደ አሌሳንድሮ ባስቶኒ፣ ሚላን ስክሪኛ፣ አሽሊ ያንግ፣ ራጃ ናይንጎላን፣ ሮቤርቶ ካሊያርዲኒ አይነት ተጫዋቾች በኮሮና ቫይረስ ስለተያዙ ከጨዋታ ውጪ ናቸው። እንደ አርቱሮ ቪዳል እና አሌክሲስ ሳንቼዝ ያሉ ተጫዋቾች ደግሞ ቅድም ስለ ኔይማር እንዳልነው እነሱም ለደቡብ አሜሪካ ጨዋታዎች ወደ ላቲን አሜሪካ ተጉዘው ስለነበር እነሱም በድካም ሊሆን ይችላል የሚመለሱት። አሌክሲስ ሳንቼዝ እንዲሁም በሃሜስ ሮድሪጌዝ በጣም ከባድ ፋውል ተሰርፎበት ስለነበር የጉዳቱን መጠን ለነገው ጨዋታ ያደርሰዋል የሚለው በጣም አጠራጣሪ ነው። ላውታሮ ማርቲኔዝም ከ3600 ሜትር በላይ የባህል ጠረር ከፍታ ላይ ወደተቀመጠችው ላፓዝ ሄዶ ተጫውቶ ነው የመጣው። እሱም በጣም አድካሚ ነው። ከዛ ባሻገር በኢንተር ሚላን በኩል ግን በኤሲ ሚላን በኩል ግን ጥሩ ዜናዎች አሉ። እንደ ሊዮ ዱዋርቴ እና ዝለተን ኢብራሂሞቪች አይነት ተጫዋቾቻቸው ከኮቪድ አገግመዋል። ለብሔራዊ ቡድን የተጫወቱ የተወሰኑ ተጫዋቾች አሉ። ግን አንድም ተጫዋች ወደ ላቲን አሜሪካ ሄዶ ረጅም በረራ አድርጎ የሚመለስ ተጫዋች የለም። ስለዚህ ምናልባት ኤሲ ሚላን የተሻለ ዝግጁነት ሳይኖረው አይቀርም የነገው ጨዋታ ላይ እየተባለ ነው። ክርስቲያን ቪየሪም ዝላታን ኢብራሂሞቪች በጣም ተዝናንቶ የነገው ጨዋታ ላይ ጥሩ 90 ደቂቃ ማሳለፍ ይችላል የሚል አስተያየትን ሰጥቷል። ዝላታን ያው ወደ ሚላን ከተዘዋወረ በኋላ በድጋሚ በ22 ጨዋታዎች 14 ግቦችን አስቆጥሯል። ቡድኑ ላይ በጣም ትልቅ መነቃቃት ፈጥሯል። እሱ ከመጣ በኋላ እንደ ሀካን ቻላኖግሉ እና አንቴ ሬቢች አይነት ተጫዋቾች ጥሩ እየተጫወቱ ነው። አሁን ደግሞ እሱ እንግዲህ ለጥቂት ሳምንታት በኮሮና ቫይረስ ከተያዘ በኋላ አሁን አገግሞ ወደ ልምምድ ተመልሷል። ግን ቤቱ ባሳለፈበትም ጊዜ በትሬድሚል ቤት ውስጥ የሩጫ ልምምድ በምታደርግበት የጂም ማቴሪያል በዛ በደንብ ልምምድ እንደሰራ እርግጠኛ ነኝ። በዛ ላይ ከፍ ያለ ልምድ አለው። ስለዚህ የነገው ጨዋታ ላይ ግሩም ጊዜ ማሳለፍ ይችላል የሚል አስተያየት ሰጥቷል። አንቴ ሬቢች ግን በጉዳት ምክንያት ላይሰለፍ ይችላል ተብሏል። ወደ ሌሎች ጉዳዮቻችን ስናልፍ ከጨዋታ ውጭ ወዳሉ ጉዳዮች ናቲ፣ የጆዜ ሞሪኞ እና የሊዮኔል ሜሲ ጉዳይን በተመለከተ አንድ መጽሐፍ ወጥቷል። ያው ትላንትም ብዙ ሲባል የነበረ ነው። ግራንድ ሆቴል ካልቺዮ ሜርካቶ የሚባል በጂያንሉካ ዲ ማርዚዮ የተጻፈ መጽሐፍ ነው እና ሊዮኔል ሜሲን በ2013 ለማስፈረም ሪያል ማድሪድ ሞክሮ ነበር ይላል። ፍሎረንቲኖ ፔሬዝ ለሳንቲያጎ በርናቢዮ ስቴዲየም ማደሻ የያዙትን በጀት ሊዮኔል ሜሲን ማስፈረም ይችሉ እንደሆነ
በጀቱን ወደ ሊዮኔል ሜሲ ዙራ ዙረው በ250 ሚሊዮን ዩሮ የውል ማፍረሻውን ከፍለው ተጫዋቹን የማስፈረም ፍላጎት ነበራቸው። ግን ሜሲ ይሄ ጥያቄ እንደቀረበለት ሲያውቅ ጊዜያችሁን አታጥፉ በፍጹም ወደ እናንተ ለመጣ አልችልም ብሎ ነው የመለሰላቸው። እና ፍሎረንቲኖ ፔሬዝ በዚህ የተጫዋቹ መልስ በጣም ተናደው ነበር። ማለት እኔን ለማስፈረም ፍላጎት ስላሳያችሁ አመሰግናለሁ የሚል የአክብሮት መልስ አልነበረም የሰጣቸው። እና በፍጹም ለእናንተ ልጫወት አልችልም ብሎ ነው የመለሰው። እና በዚህ ምክንያት ተከፍተው ነበር። እና ምናልባት አጋጣሚ ሊሆን ይችላል ይላል ጸሐፊው። ግን ከጥቂት ወራት በኋላ የሊዮኔል ሜሲ ቤተሰብ በታክስ ማጭበርበር ተከሶ 53 ሚሊዮን ዩሮ እንዲከፍል ተገዶ ነበረ። እና ምናልባት ፍሎረንቲኖ ፔሬዝ ከጀርባ አቀናብሮት ሊሆን ይችላል ይህንን ጉዳይ ይላል። ወይም ነገሩን የማጋለጥ ስራ ሰርተው ሊሆን ይችላል። ተጫዋቹ በመለሰበት የአመላለስ መንገድ ደስተኞች አልነበሩም። ከዛ በኋላ ነው እንግዲህ ተጫዋቹ ወደ ቼልሲ ሊዘዋወር ተቃርቦ ነበር ተብሎ እዚህ መጽሐፍ ላይ የተጠቀሰው። ወደ ሆነ ክለብ ሊሄድ ነበር፣ ወደ ሆነ ክለብ ሊሄድ ነበር የሚል ብዙ ጊዜ እንሰማለን። ግን መጽሐፉ ግን እያንዳንዱን ንግግር ነው በዝርዝር ያሰፈረው። ሁለት ምክንያቶች ነበሩት ለቼልሲ ለመጫወት ይላል ጋዜጠኛው። አንደኛው የለንደን ከተማን ይወዳል፣ ሁለተኛ ለጆዜ ሞሪኞ ከፍ ያለ አክብሮት አለው። እና በኋላ እንዲያውም በቪዲዮ ሁለቱ ሰዎች ተገናኝተው ነበር። ከዛ ቅድም ያልኩ የስፔን የታክስ ቅጣትም ያንን ያህል ገንዘብ እንዲከፍል በመገደዱም ተጫዋቹ ደስተኛ አልነበረም። ስለዚህ ከስፔን የመውጣትን ፍላጎት ነበረው። ባርሴሎናን ብቻ ሳይሆን ስፔንንም ትቶ የመሄድ ፍላጎት ነበረው እና ወደ ቼልሲ መሄድ ፈልጋለሁ፣ ቶሎ ዝውውሩ እንዲፈጸም አድርጉ ብሎ የእሱን ተወካዮች የእሱን ወኪሎች አዞ ነበር። እና በኋላ ዝውውር ውስጥ የተሳተፈ አንድ ሰው ነበር በባርሴሎና ከእሱ ጋር አብሮ የተጫወተው ዴኮ ዝውውሩን የማቀላጠፍ ስራ ይሰራ ነበር። አሁን ዴኮ የተጫዋቾች ወኪል ሆኖ እየሰራ ነው ያለው። ቼልሲም ውስጥ ሁለት ዓመታትን ስላሳለፈ ከቼልሲም ጋር ቤተኛ ነው። ስለዚህ ዝውውሩን ለማቀላጠፍ የሚሆን ጥሩ ግንኙነት ከሁለቱም ወገኖች ጋር ነበረው። ከዛ በኋላ ነው ጆዜ ሞሪኞ በቤታቸው ሆኖ በፌስታይም በቪዲዮ ከሊዮኔል ሜሲ ጋር የተነጋገሩት። በሞሪኞም በኩል በሊዮኔል ሜሲም በኩል ሁለቱንም ወገኖች የሚወክሉ ሰዎች ክፍል ውስጥ ባሉበት የቪዲዮ ንግግር አድርገው ነበር ይላል እና ከዛ በቪዲዮ ሃይሌዮ አያም ጆዜ ከሞሪኞ ጋር ነው እያወራ ያለው ብለው ይጠይቁታል። እና በጣም አድንቀውታል። ምን ያህል እንቅልፍ አልባ ሌሊቶችን እንዳሳለፍኩ አታውቅም፣ አንተን ተቆጣጥሬ ከጨዋታው ተጽዕኖ ውጭ ላደርግህ እንደሞከርኩ አታውቅም። አንተ ምርጡ ተጫዋች ነህ፣ ፉል ስቶፕ፣ አራት ነጥብ እንደምንለው እኛ እንደዛ ብለው ነግረውታል። እና በጣም እንደሚያደንቁት ነገሩት። ከዛ በኋላ ግን የተከተሉት መንገድ የሚያስገርም ነው። አንድ ነገር ግን እነግርሃለሁ፣ አሁን ባለህበት ቦታ ነው መቆየት ያለብህ፣ በዛው በባርሰሎና ብለው ነገሩት ይላል ጂያንሉካ ዲ ማርዚዮ። እና ተጫዋቹ ግን በተጫዋቹ ዙሪያ የነበሩ ወኪሎችም ከዝውውሩ ብዙ ገንዘብ መስራት የፈለጉ ሰዎች ተደናግጠው ነበር። እና እዛው ብትቆይ ጥሩ ነው፣ ሀውልት እኮ ይሰራልሃል አንድ ቀን፣ ለአንተ ምርጡ ቦታ ባርሴሎናስ መቆየት ነው ብለው ነግረውታል። ግን ከልባቸው አልነበር። በኋላ እንዴት ማኑቨር እንዳደረጉት እንዴት እንዳማለሉት ደግሞ ስታይ፣ አንድ ቀን ጠዋት ተነስተ ወደ ልምምድ ሜዳ ስትሄድ ቁርስን ትበላለህ፣ ግን ቡናው እንደ ድሮ አይጣፍጥም፣ ሰማዩ ጨፍጋጋ ይሆናል ያን ቀን። ወደ ቤትህም ስትመለስ ሆድ ብሶህ በጣም በባይተዋርነት ይሆናል። ከዛ አንተና ቤተሰብ መሀል ደስታ የለም። የደስታን በር መክፈት ትፈልጋለህ። በሩን ስትከፍት ጆዜ ሞሪኞ ቆሞ ይጠብቃል ብለው ነው የነገሩት። እና ሞሪኞ በዚህ ማን ነው ሜሲ በዚህ የቪዲዮ ንግግር ላይ በጣም ሳቀ ይላል ጂያንሉካ ዲ ማርዚዮ። ለስካይ የሚጽፍ ነው፣ ለስካይ ስፖርት ኢታሊያ የሚጽፍ ብዙ ጊዜ የሚታመን ጋዜጠኛ ነው። እና ከዛ በኋላ ነው እንግዲህ ዝውውሩ ሊፈጸም ሁሉም ነገር ካለቀ በኋላ ሮማን አብራሞቪች 250 ሚሊዮን የውል ማፍረሻውን ለመክፈል ፈቃደኛ መሆናቸውን ከገለጡ በኋላ አንድ ሰው ግን ጣልቃ ገባ። ሆርሄ ሜሲ የሊዮኔል ሜሲ አባት ናቸው። ይሄ ሁሉ እቅድ ሲታቀድ አልሰማም። በዚህ ምክንያት በጣም ስለተከፉ ይደውሉለታል። ሊዮኔል ሜሲ ምን እያረክ ነው? ሜሲ ደግሞ አባቱን በጣም ስለሚፈራና ስለሚያከብር ምንም እያደረግኩ አይደለም፣ ወዴትም ልዘዋወር አልሞከርኩም ብሎ ሽምጥጥ አድርጎ ነው የካደው። እንዲሁም ግን ሴስክ ፋብሪጋስም ተናግሮት ስለነበር ያኔ ወደ ቼልሲ ተዘዋውሯል እና ልምምድ ሜዳ ላይ በጣም እየፈነደቀ ግብ ሲቆጠር ተጫዋቾች በሚያሳዩት የደስታ አገላለጽ አይነት ወደ ሞሪኞ እየመጣ ዴኮ ነገረኝ ሜሲ ወደ ቼልሲ ሊዘዋወር ነው አለኝ ብሎ ይነግራቸዋል። ከዛ በኋላ እውነት ነው ብለውት ነበር እሳቸው። ዝውውሩ እንደሚፈጸም በሁሉም ወገን መተማመን ነበር። አብራሞቪች ገንዘቡን ለመክፈል ፈቃደኛ ነበሩ። በኋላ ግን
የሆርጌ ሜሲ ዝውውሩ ላይ ጣልቃ መግባት ያው እሳቸውም የራሳቸው ኮሚሽን መውሰድ ይፈልጋሉ። እሳቸው ሳያውቁት ልጁ እንዲደራደር አይፈልጉም። በዚህ ምክንያት ዴኮም ድምፁን አጥፍቶ ስልኩን ዘግቶ ነው የጠፋው ነው የተባለው። ከዛ በኋላ ዝውውሩ ሳይፈጸም ቀርቷል እና በሚያስገርም ሁኔታ አባቱ ላይ ያለው እምነት ደግሞ በጣም የሚያስገርም ነው። እንዲያውም እዚሁ መጽሐፍ ላይ የስፔን የታክስ ባለስልጣን ክስ በመሰረተበት ጊዜ ሊዮኔል ሜሲ ፍርድ ቤት ቀርበው ነበር፣ አባትም ልጅም ሜሲም ሆርሄ ሜሲም። እና በጣም ስለማምነው አይንህን ጨፍነ ፈርም ቢለኝ ምንም ቦታ ላይ ለመፈረም ፈቃደኛ ነኝ፣ አባቴን በጣም ነው የማምነው ብሎ ነበር የመለሰው። እና በሚያስገርም ሁኔታ ዝውውሩ ያልተሳካው በዚህ ምክንያት ነው የሚል መረጃን በዝርዝር መጽሐፉ ላይ ጂያንሉካ ዲ ማርዚዮ ጽፎታል።